የጋዛ ንግግር መቋረጡን ተከትሎ አደባባይ የወጡ የእስራኤል የታጋጅ ቤተሰቦች በቁጥጥር ስር ዋሉ በሰው ሰራሽ አደጋዎችና በችግር ውስጥ ለወደቁ ወገኖቻችን ዱ አድርጉ ለሀገራችን ዘላቂ ሰላም እንዲ መጣልን። አላህን ተማጸኖ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼሃጅ ኢብራሂም ቱፋ ለሀገሪቱ ሙስሊሞች ጥሪ አቀረቡ የኢትዮጵያ ሀገራዊ የምክክር ኮሚሽን ከታጣቂዎች ጋር ለመነጋገር የሰላም መንገድ አመሻሽቻለሁ አለ በማዕከላዊ ኢትዮጵያ ክልል ስልጤ ዞን ባረግ ወረዳ እስልምና ጉዳዮች ምክር ቤት የዱዓቶችና ኢማሞች ማህበር እንዲሁም የሴቶችና የወጣቶች ሊግ የምስረታ ጉባኤ በትላንትናው ለት ተካሄደ ውድና የተከበራችሁ ተመልካቾቻችን እንኳን ለረመዳን ወር በሰላም አደረሳችሁ ረመዳን ሙባረክ ውድና የተከበራችሁ ተመልካቾቻችን በያላችሁበት ሰላምታችን እይድረሳችሁ እንኳን ለ1445ኛው የረመዳን ጾም በሰላም አደረሳችሁ ይህ የረመዳን ጾም ወንጀሎቻችን ሁሉ የሚታበሱበት መልካም ስራዎቻችን ምንዳ የሚያገኙበት ጀምረን ከሚጨሩት መሀል እንድንሆን እየተመኘ ነው ጀይሉ ሚዲያ ና ኮሚኒኬሽን ከኢቤስጋር በመተባበር ረመዳንን ከእኛ ጋር እንድታሳልፉ እያልን ነው በዚህ ረመዳን ከሰኞ እስከ አርብ አዝናኝና አስተማሪ ዝግጅቶችን አዘጋጅተን እየጠበቅናችሁ እንገኛለን የረመዳን ወርኒ ከሰኞ እስከ አርብ ዘወትር በኢፍጣር ሰዓት ከእኛ ጋር እንድትሆኑ ባክብሮት እንጋብዛለን ከእኛ ጋር ረመዳንን አሳልፉ ይህን ፕሮግራም ስፖንሰር ማድረግ ለምትፈልጉ አካላትም በዚህ አጋጣሚ እንጋብዛለን ረመዳንን ከኢቤስ ጋር ረመዳን ሙባር ረመዳን ሙባር በሰው ሰራሽ አደጋዎችና በችግር ውስጥ ለወደቁ ወገኖቻችን ዱዓ አድርጉ ለሀገራችን ዘላቂ ሰላም እንዲመጣለን አላህን ተማጸኖ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሸሃጅ ኢብራሂም ቱፋ ለሀገሪቱ ሙስሊሞች ጥሪ አቀረቡ ፕሬዚዳንቱ ሸሃጅ ኢብራሂም ቱፋ ይህንን ጥሪ ያደረጉት አራተኛው ታላቁ የጎዳና ላይ ኢፍጣር መርሃ ግብር በትላንትና ሁለት በአዲስ አበባ በአደባባይ በድምቀት በተከናወነበት ወቅት ነው በነቢዩ ሰሉላህ ዐለይሂ ወሰለም ጾመኛ ከሚደሰትባቸው ሁለት ቅጽበቶች አንዱ ተብሎ የተወሰነው ኢፍጣርን እንዲህ በአንድ ስፍራ ተሰባስበን በጋራ ለማፍጠር መብቃታችን የሚያስደስት በመሆኑ ሁላችሁንም እንኳን ደስ አላችሁ ሲሉ ፕሬዚዳንቱ የደስታ መልእክታቸውን አስተላልፈዋል ፕሬዝዳንቱ አክለውም እንዲህ ተሰባስበን በጎዳና ላይ ስናፈጥር የምንደሰተውን ያህል በተለያዩ ተፈጥሮአዊና ሰው ሰራሽ አደጋ ከቤት ንብረታቸው ተፈናቅለው በጎዳና ላይ ዝናብና ፀሐይ እየተፈራረቀባቸው የሚገኙ ወገኖቻችንን ስናስብ ከፍተኛ ሀዘን ይሰማናልም ብለዋል በተጨማሪም ሸሀጅ ኢብራሂም ጾመኞች በሚያፈጥሩበት ጊዜ የሚያደርጉት ድዋ አላህ ዘንድ ተቀባይነት ያለው በመሆኑ ሁላችንም በዚህ ቅጽበት በጦርነት ሳቢያ በችግር ውስጥ የሚገኙ ወገኖቻችን እንድታደርጉ ና ለሀገራችን ዘላቂ ሰላም ይመጣልን አላህን እንድትማጸኑ ሲሉ ምእመናኑን ጠይቀዋል ሁላችንም በዱኒያ ላይ ያየነውን ደስታ አላህም በጀነት ላይ የምናያደርገን ሲሉ ዱዓ አድርገዋል በመርሃ ግብሩ ላይ የተገኙት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሸ ሱልጣን አማን ኤባ በበኩላቸው ለታላቁ የጎደና ላይ ኢፍጣር ስኬት አስተዋጽኦ ያበረከቱ አካላትን አመስግነዋል በትላንትናው እለትም በታላቅ ድምቀት የተከናወነው የጎደና ላይ ኢፍጣር በአማራ ሁኔታ እንዲጠናቀቅ አደቡን በጠበቀ መንገድ እንዲከናወን ህዝበ ሙስሊሙና የአዲስ አበባ ከተማ መስተዳደር ያበረከተው አስተዋጽኦ ጉልህ በመሆኑ ምስጋና ይገባቸዋል ሲሉም ሸህ ሱልጣን አማን ኤባ መልእክታቸውን አስተላልፈዋል በዝግጅቱ ላይ ከ 11ም ክፍለ ከተሞች በተወጣጡ ሀፊዞች መካከል በተካሄደ የቁርን ሂቭዝ ውድድር አንደኛ የወጣው ሀፊዝ የሀጅ ጉዞ ሽልማት እንደ ተመቻቸለት የተነገረ ሲሆን ሁለተኛ የወጣው ተወዳዳሪ የ250 ሺ ብር ሶስተኛ የወጣው ተወዳዳሪ ደግሞ የ100 ሺ ብር ተሸላሚ መሆኑም ተነግረዋል ግብሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ሼህ አብዱል ከሪም ሼህ በድረዲን የፕሬዚዳንቱ አማካሪና የመረሃ ግብሩ የበላይ አስተባባሪ ኡስታዝ አቡበከር አህመድ ከተለያዩ ሀገራት የተወከሉ ና ምሁራን እንዲሁም ታዋቂ ግለሰቦች በኢፍጣር መርሃ ግብሩ ላይ ተገኝተዋል የኢትዮጵያ ሀገራዊ የምክክር ኮሚሽን ከታጣቂዎች ጋር ለመነጋገር የሰላም መንገድ አመሻሽቻሉ አለ እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ አካታሽ ምክክሮችን በማካሄድ የተሻለ አገራዊ መግባባትን መገንባትን ሰንቆ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ስራውን ከጀመረ ድፍን ሁለት አመታት አልፈዋል በእነዚህ ጊዜያትም ኮሚሽኑ ስራዎችን ቅድመ ዝግጅት ዝግጅትና የምክክር ምዕራፍ በሚል ከፋፍሎ እየሰራ እንደሚገኝ ገልጿል ከትግራይ ክልል ውጭና ግጭት ባለባቸው የአማራና የኦሮሚያ ክልሎች አንዳንድ አካባቢዎችን ሳያካትት በአስር ክልሎች የከተማ አስተዳደሮች ለምክክሩ የሚሳተፉ አካላትን ልየታ ማካሄዱን ተናግሯል ኮሚሽኑ ለልዩነቶች እና አለመግባባቶች ምንጭ ናቸው በተባሉ ጉዳዮች ላይ ለሚደረገው ምክክር ተሳታፊዎችን ከታች የማህበረሰቡ ክፍል ነው የሚለየው ነገር ግን አንዳንዶች በሀገሪቱ የሚታዩ አብዛኞቹ አለመግባባቶች ና ግጭቶች ምንጫቸው ሊህቃኑ በመሆናቸው ምክክሩ መጀመር ያለበት ከነሱ ሊሆን ይገባል የሚሉ ነው ለዚህም እንደ ምክንያቱ የሚጠቀሱት በተለያዩ አካባቢዎች የሚካሄዱ ትጥቅ እንቅስቃሴዎችን ነው ስለዚህም ንግግሩ እነዚህም ቡድኖች ያካትት አካሄዱ እንቅፋት ሊፈጥር ይችላል ይላሉ በሀገሪቱ ባሉ ሁኔታዎች ምክንያት ስራው የዘገየበት ኮሚሽኑ ግን ከመንግስት ጋር የትጥቅ ግጭት ውስጥ የገቡ ታጣቂ ቡድኖች ነፍጣቸውን ወደ ጎን አድርገው እንዲነጋገሩ እየተወተ ነው ኮሚሽኑ ለመነጋገር ፈቃደኛ ለሆኑ ታጣቂዎች ደህንነታቸውን ለመጠበቅ የሰላም መንገድ እንደሚያመቻች ተናግሯል የኢትዮጵያ ሀገራዊ ምክክር ኮሚሽን ሁሉም አሸናፊ ይሆንበታል ለሚለው ምክክር ከታጣቂ ኃይሎች ጋር የመነጋገር ፍላጎት እንዳለው በተደጋጋሚ ቢገልጽም ለዚህ ውይይት ግን ታጣቂዎች ነፍጥን ማስቀመጥ ባቸው ብሏል አንቺም ክላሽንኮቪሽን እኔም ማካሮቬንዤ አወያይ ይዘን በጠረጴዛ ዙሪያ ቁጫ ንልም ይህ የታወቀ ነው ስለዚህ ትጥቅን ወደ ጎና እናድርገውና ለምክክሩ ለመግባባቱ ዝግጁ ሆነን ወደ ምክክሩ ቦታ አንምጣ በማለት ስለ ታጣቂዎች ና ስለ ምክክሩ ያነሳሉ ምክክር በመጀመሪያ የሰላም መንፈስ ያስፈልገዋል የሚሉት ዋና ኮሚሽነር መስፍን ትጥቅን ወደ ጎን በማድረግ ለመግባባት ዝግጁ መሆኑ አስፈላጊ መሆኑንም ያሰምራሉ ለምክክሩ ውጤትም ታጣቂዎችን ጨምሮ የሁለት አካላት ተሳትፎ ወሳኝ ነው የሚል እምነት አላቸው ይሁን እንጂ ታጣቂዎች ነፍጣቸውን አውርደው ለመነጋገር ከመንግስት ስጋት እንዳለባቸው ያነሳሉ ኮሚሽኑ እስካሁን ጥሪውን ተቀብለው የመጡ ታጣቂ ሀይሎች እንደሌሉ ተናግሯል በቅርቡ ከመንግስት ጋር ስምምነት ላይ የደረሰው ና በሜንሻንጉል ጉሙስ ክልል የሚንቀሳቀሰው ቡድን ጉህዴን ጋር መነጋገራቸውን ግን ጠቅሰዋል አዲስ አበባ ቁጭ ብሎ ታጣቂዎችን ማግኘት የሚቻል ነገር አይደለም ይህን ለማድረግ ከታጣቂዎችም በኩል ፈቃደኝነቱ መኖር አለበት በእኛ በኩል ምንጊዜም ፈቃደኝነት አለ በዚህ ሁኔታ የት ጋር እንደምንገናኝ የት እንደምንነጋገር ቁጥር እንዴት ወደ ምክክር መምጣት እንደሚቻል ከመንግስት ጋር የተያያዙትን ደረጃ በደረጃ የመንፈታቸው ነው የሚሆነው ይላሉ ኮሚሽኑ ከታጣቂዎች ጋር ተገናኝቶ ለመነጋገር ና ስጋቱን ለመቅረፍ የሰላም መንገድ ወይም ደህንነትና ዋስትና እንደሚያመቻች ፕሮፌሰር መስፍን ተናግረዋል በሰላም ወደ ምክክሩ መጥቶ ተሳትፎ ወደ መግባባት በሚካሄድበት ሂደት ውስጥ በመንግስት በኩል በህጉ በኩል የሚደረጉ ጫናዎች ካሉ አዋጁ በሰጠን ስልጣን መሰረት ከመንግስት ጋር ተነጋግረን የሰላም መንገድ የሚባለውን ነገር ማመቻቸት እንችላለን ብለዋል በማዕከላዊ ኢትዮጵያ ክልል ስልጤ ዞን በሁልባረግ ወረዳ እስልምና ጉዳዮች ምክር ቤት የዱዓቶችና ኢማሞች ማህበር እንዲሁም የሴቶችና የወጣቶች ሊግ የምስረታ ጉባኤ በትላንትናው ለት ተካሄደ መጋቢት 182016 ዓ ልደት በጉባኤው ላይ የዱዓቶችና ኢማሞች ማህበር እንዲሁም የሴቶችና የወጣቶች ሊግ ሰብሳቢዎችና እንዲሁም አባላት መመረጣቸውም ታውቋል በዚህም መሰረት የሁልባረግ ወረዳ ሙስሊም ወጣቶች ሊግ አብዱል ሰመድ ሀምዱካ ዳይሬክተር ተውፊቅ ሂራቶ ምክትል ዳይሬክተር ሙባረክ ነስሬ ዋና ጸሐፊ አብዱራህማን ቡስሬ ኦዲተር አብዱልአዚዝ ሙስጠፋ ካሻር አብዱል ሰላም አህመድ አባል ሺፋ ሙሐመድ አባል አንዋር ሁሴን አባል ሙበሽር ሱልጣን ሆነው የተመረጡ ሲሆን የሁልባረግ ወረዳ ሙስሊም ወጣቶች ሊግን በተመለከተ የተመረጡት ደግሞ እህት ረውዳ ሱልጣን ዳሬክ እህት ሸሚማ ኢብሮ ምክትል ዳይሬክተር እህት ነፊስ አብደላ ጸሐፊ እህት ዘይነባ ሙሳ ኦዲተር እህት ፋጤ ሸምሱ ካሻር እህት አይሻ ሙሐመድ አባል እህት ረውዳ ነስሩ አባል ሆነው መመረጣቸው ታውቋል በስልጤ ዞን የሁልባረግ ወረዳ ሙስሊም ዱዓቶችን በተመለከተም ዘጠኝ አባላት ያሉትን የመረጠ ሲሆን ዓብዱራህማን ጀማል ሰብሳቢ ምህቡብ አወል ምክትል ሰብሳቢ ተውፊቅ አህመድ ፀሓፊ ሸህ አሽራቅ ሱልጣን አባል፣ ዓብድልሓቅ ሐሰን አባል፣ ሸህ ሙዲን ጀማል አባል፣ ዶር ነስሬ ሹኩሬ አባል፣ ተውፊቅ ካሚል አባል፣ ሀጂ ወርቂቾ የክሲ አባል በምሆን የሁልባረግ ወረዳ ሙስሊም ድኣትች ዝርዝር በይፋ ወጥቷል የሁልባረግ ወረዳ ሙስሊም የኢማሞች ማህበር ዘጠኝ አባላት ያሉትን የመረጠ ሲሆን ሸክ አብራር ሰብሳቢ ሸህ ዑመር ምክትል ሰብሳቢ ዘውዲ ሸህ አሽራቅ ዋና ጸሐፊ ሸህ ኑረዲን ሰኢድ አባል ሸህ ሙሰማ ጀማል አባል ሃጅ ዘይኔ ጀዋር አባል ኡስታዝ ረሻድ ራህመቶ አባል ሸህ ሙሳ ሺፋ አባል ሸህ ሀይሬ ሁሴን አባል በመሆን በትላንትናው የሁል የሁልባረግ ወረዳ ሙስሊም የኢማሞች ማኅበር አባል ሆነው የተመረጡ አባላት ሆነዋል በዚህ መሰረት በማዕከላዊ ኢትዮጵያ ክልል በትላንትና ሁለት ስልጤ ዞን በሁልባረግ ወረዳ እስልምና ጉዳዮች ምክር ቤት የዱዋቶችና ኢማሞች ማህበር እንዲሁም የሴቶችና የወጣቶች ሊግ የመስረታ ጉባኤ በተካሄደበት ወቅት እነዚህ የተመረጡ አባላት ቃለ መሀላ በመፈጸም መርሃ ግብሩ ተጠናቋል የጋዛ ንግግር መቋረጡን ተከትሎ አደባባይ የወጡ የእስራኤል የታጋጅ ቤተሰቦች በቁጥጥር ስር ዋሉ ታጋቾችን ለማስፈታት የሚካሄደው ንግግር አለመሳካቱን ተከትሎ ለተቃውሞ ወደ ቴልአቪቭ አደባባዮች ወጥተው በፖሊስ ቁጥጥር ስር ከዋሉት መካከል የታጋጭ ቤተሰቦች እንደሚገኙበት ታውቋል አንዳንድ የቤተሰብ አባላትና የመብት ተሟጋቾች በሐማስ ቁጥጥር ስር የሚገኙትን ታጋቾች ለማስፈታት የበለጠ እንዲሰራ በመጠየቅ ማክሰኞ ምሽት የከተማዋን ዋና መንገድ በብረት አግዳሚዎች ለመዝጋት ሞክረዋል ተደራዳሪዎች ከኳታር ከተመለሱ በኋላ ጥያቄያቸው ተስፋ አስቆራጭ እየሆነ መጥቷል አንድ የእስራኤል ባለስልጣን በተዘ ዋሪ ሲካሄድ የቆየው ውይይት ውጤት አልባ ደረጃ ደርሷል ብሏል ከቀሪዎቹ ሰላሳ አጋቾች መካከል አርባዎቹን ለማስለቀቅ እስራኤል በጋዜ የምታደርገውን ጥቃት ለስድስት ሳምንታት እንድታቆም ለማድረግ አሸማጋዮች ሲሞክሩ ነበር እስካሁን ቢያንስ ሰላሳ ታጋቾች ሳይሞቱ እንዳልቀረ ታስባል ማክሰኞ ቴልቪቭ በሚገኘው የእስራኤል ጦር ዋና መስሪያ ቤት ደጃፍ በተካሄደው ሰላማዊ ሰልፍ ላይ መቶ ያህል ሰዎች ተሳትፈዋል የተወሰኑት ራሳቸውን በብረት ፍርግርጎቹ ውስጥ በማሰር የተወሰኑት ደግሞ የትኛውም ዋጋ ውድ አይደለም የሚል መፈክር ይዘው ታይተዋል እውቀት መፍጠሩን ተከትሎ የእስራኤል ፖሊስ አራት ተቃዋሚዎችን ማሰሩን ገልጿል ፖሊስ አስፈላጊውን የጥንቃቄ እርምጃ በመውሰድ አንዳንድ የታጋጭ ቤተሰቦች ህጋዊ ባይሆንም ተቃውሞ እንዲያደርጉ ፈቅዷል ሲል መግለጫው አክሎ ገልጿል ሆኖም አንዳንድ ተቃዋሚዎች ወደ አያሎን አውራ ጎዳና በመግባት የትራፊክ ፍሰትን በመዝጋት አሽከርካሪዎችንና ራሳቸውን ለአደጋ ዳርገዋል ብሏል በቁጥጥር ስር ከዋሉት ውስጥ ሁለቱ የ79 ዓመቱ ታጋጭ አብርሃም ሙንደር ዘመዶች መሆናቸውን የእስራኤል መገናኛ ብዙሀን ዘግበዋል የታጋችው የወንድም ልጅ ሁነው ሻይር ሞር ዛሄሮንን በቁጥጥር ስር ከዋሉት አንደኛው ሲሆን ከሶስት ሰዓታት ስር በኋላ መለቀቁን ከፖሊስ ጣቢያ ደጃፍ ሁኖ ባሰራቸው ቪዲዮ አረጋግጧል ሙንደር ከባለቤታቸው ሩት ከልጃቸው ከረን ና ከልጅ ልጃቸው ኦሃድ ጋር ታግተው የተወሰዱት የሐማስ ተዋጊዎች መስከረም መጨረሻ ወደ ደቡብ እስራኤል ዘልቀው በመግባት 1200 የሚጠጉ ሰዎችን ሲገሉ እና 253 ታጋቹን በያዙበት ወቅት ነው በዳሩር ለአንድ ሳምንት በዘለገ የተኩስ አቁም ስምምነት ወቅት ሩት ከረንና ኦሃድ ተፈጥተዋል በተኩስ አቁም ስምምነቱ መሰረት 15 አጋቾች በሐማስ ሲለቀቁ እስራኤል በምላሹ እስር ላይ የነበሩ 240 አርባ ሕፃናትና ሴቶች ፊልስጢምያንን ፈታለች እስራኤል ተቃዋሚ መሪ የአየር ላፒድ መንግስት ለታጋጭ ቤተሰቦች የበለጠ ና ድጋፍ ማሳየት አለበት ብለዋል ኤክስ ላይም እነሱና ቤተሰቦቻቸው ሰሚያ ጥተዋል ትግላቸው ከሁሉ የበለጠ ትክክለኛ ትግል ነው ዝቅተኛው ሊደረግ ዝቅተኛ ሊደረግላቸው የሚገባው ነገር ጩኸታቸውን እንዲያሰብ መፍቀር ነው ሲሉ ጽፏል የታጋጅ ቤተሰቦች በየቀኑ በሚባል ደረጃ ሰልፎችን ሲያካሄዱ ቆይተዋል የእስራኤል ባለስልጣናት ልወካቸው በኳታር በግብፅና በአሜሪካ አሸማጋይነት በድሃ ሲያደርግ ከነበረው ውይይት እንዲመለስ ማድረጋቸው ጭንቀታቸው ተባብሷል ለሞሳድ ዳይሬክተር ዴቪድ ባሪያ ቅርብ የሆነ አንድ የእስራኤል ከፍተኛ ባለስልጣን ለሮይተርስ የዜና ወኪል እንደገለጹት በሀማስ ጥያቄ ምክንያት ድርድሩ ፈቀቅ ከማይልበት ደረጃ ደርሷል ብለዋል እስራኤል በአባ ታጋቾች ምትክ የምትፈታቸው ፍልስጤማያን እስረኞች ቁጥር በእጥፍ በማሳደግ መቶ ወይም መቶ ለማድረስ ተስማምታ ነበር እንዲሁም የተወሰኑ ፍልስጤማያን ተፈናቃዮችን ሰሜናዊ ጋዛ ወደሚገኘው ቤታቸው እንዲመለሱ ለማድረግ ተስማምታ ነበር ሲሉ ባለስልጣኑ ተናግረዋል ሀማስ ባለፈው ሰኞ እንዳስታወቀው የቀረበው የሚያስከትለውን የእርቅ ሀሳብ ውድቅ እንዳደረገ ና እስራኤል ወታደሮች ከጋዛ ሙሉ በሙሉ እንዲወጡ የሚያስችል ዘላቂ ተኩስ አቁም እንዲደረግ የሚጠይቀውን የቅድመ አቋሙን መያዝ ገልጿል እስራኤል ጠቅላይ ሚኒስትር ጽህፈት ቤት በበኩሉ የሐማስ አቋም ስምምነቱ ላይ ፍጹም ፍላጎት እንደሌለው ያሳየ ሲሆን የተባበሩት መንግስታት የጸጥታው ምክር ቤት ፋታኝ የተኩስ አቁም እንዲቆም የሚጠይቅ ውሳኔ ማሳለፉ ያደረሰውን ጉዳትም ያሳያል ብለል አሜሪካ ግን የእስራኤል መግለጫ ከሁለቱም አንጻር ትክክል ያልሆነና ለታጋቾቹና ለቤተሰቦቻቸው ይፍታዊ ነው ብሏል የሐማስ ምላሽ የተባበሩት መንግስታት የጸጥታው ምክር ቤት ድምፅ ከመስጠቱ በፊት የተዘጋጀ ነው ብለዋል ኳታር በበኩሏ ንግግሮቹ በሂደት ላይ መሆናቸውንና አላቆምም ስትላት ብቃ ገልጻለች በሐማስ የሚመራው የጤና ጥበቃ ሚኒስተር ጦርነቱ ከተጀመረ ጊዜ አንስቶ በጋዛ ከ ዘጠና በላይ ሰዎች መገደላቸውን አስታውቋል ይህ የተገደሉት አብዛኛዎቹ ህጻናትና ሴቶች ሲሆኑ አሁን ባለው ሁኔታ ጦርነቱ የመቆም እድል ከመቼውም ጊዜ በላይ የራቀ ነው ብለዋል በሙሉ ከበባ ውስጥ ባለችው ጋ ዛ እርዳታ እየገባ ባለመሆኑ በርካቶች በምግብ እቶት እየተሰቃዩ ባለበት ወቅት በዚህ ሳምንትም ከአውሮፕላን የሚለቀቅ ምግብ ለማግኘት በርካታ ህዝብ በባህር ዳርቸው ሲጠብቁ ታይቷል ከባህር ውስጥ ምግብ ለማውጣት ሲሞክሩ የነበሩ ቢያንስ 18 ሰዎች መሞታቸውም የተነገረ ሲሆን ሌሎች ደግሞ በመረጋገጥ መሞታቸው ተነግሯል